የሚያበረታታውን ያን መልአክ አሰብኩት አቤቱ የሚያበረታታውን ያን መልአክ አሰብኩት አቤቱ ጉልበቴ ሲዝል ልቤም ሲፈራ ያን መልአክ ጌታ ያደራ የሚያበረታታውን ያን መልአክ አሰብኩት አቤቱ የሚያበረታታውን ያን መልአክ አሰብኩት አቤቱ ጉልበቴ ሲዝል ልቤም ሲፈራ ያን መልአክ ጌታ ያበረታ መላክ ያበርታኝ የታየ አገልጋይ ታየኝ ሰልፎ ሲበረታ እንዳልፈራ ያንን ቅዱስ መላክ ጌታ ሆይ አድራ ኖራለው በሞገስ ኖራለው በጸጋ ጨለመው ሌሊት መልሶ መላኩን አዘኸው ስለኔ የመውጣት የመውረስ የምርኮ ነው ቀኔ የሚያበረታታውን ያን መልአክ አሰብኩት አቤቱ የሚያበረታታውን ያን መልአክ አሰብኩት አቤቱ ጉልበቴ ሲዝል ልቤም ሲፈራ ያን መልአክ ጌታ ሆይ አደራ ታላቁ ሚካኤል ያንተ ወዳጅ ዘንዶን የጣለው በጸናች እጅ ስለ ሙሴም ሥጋ ሲከራከር አየው በመንፈሴ ሰይጣንን ሲያሳፍር እግሮቼ በድንጋይ ላይሰናከሉ አለካ አጠገቤ በመንገድ ሁሉ ከደመናው በታች ይጓዛል እስራኤል ምክሮን ይፈጽማል ታዛዡ ሚካኤል የሚያበረታታውን ያን መልአክ አሰብኩት አቤቱ የሚያበረታታውን ያን መልአክ አሰብኩት አቤቱ ጉልበቴ ሲዝል ልቤም ሲፈራ ያን መልአክ ጌታ ሆይ አደራ ተከፈተ ህመሜም ታመመ ሞቴ ሞተ አምላክ እኔ ጋር ስለሆነ በውስጥም በውጭም ሰላም ሆነ ከእስረኞቹ መሃል አንዳች ነክቶት ጎኔን ልክ እንደ ጴጥሮስ ማምለጦ ጆይን ቤቴ በሳታትሮ ጌታዬ ማዳን የረፍቴን ነገትሮ የሚያበረታታውን ያን መልአክ አሰብኩት አቤቱ የሚያበረታታውን ያን መልአክ አሰብኩት አቤቱ ጉልበቴ ሲዝል ልቤም ሲፈራ Yeah.